ሁሉ ነገር የሚታክትበት የሚሰለችበት ቦታ ላይ ማጣፈጫ ቀመሞች አሉን። የትም አንድ አይነት የትም ደግሞ የተለየ ነገር ኖሮ አያውቅም። ምድር አሰልቺ ቦታ ናት። የትኛውም ክፍሉ አይጠመኝም። ሙቀት ቢሆን ይወብቀኛል፣ እጠላዋለሁ፣ ድክም ይለኛል። ቢበርደኝ ታካችነት አያስደርበኝም። ለምን ለማን ስል ጥያቄዎቼ ናቸው። ስልቹነቴ የሚያሰለቸኝ ቦታ ላይ ይነግሳል። ግን ቅመም አለኝ። ቅመም አላማዬ ነው። የምኖርለት የሚያኖረኝ ሳይሆን ለመኖሬ ትርጉም የምሰጥበት። ሌላኛው ቅመሜ ደግሞ ፍቅር። ልቤ ውስጥ ባሉ ሰዎች ልክ በመወዳቸው መጠን የመኖር ተስፋዬ ይጨምራል። ለራሴ ያለኝ ልክ ይገለጣል። አላማና ፍቅር ሲከተሉኝ ጉጉት ይከበኛል። ሰላም፣ ስኬት መሻቴ ነው። ዛሬ የአንዳንዶች ለሰላም ጀርባ መስጠት ምክንያቱ ለምታሰለቸው ምድር ቅመም ማጣት ይሆናልና አዝናለሁ። ቅመም አያሳጣን።